ሰላም ሰላም ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? እኔ አማን ሁሉ ደህና ነኝ። እንዳንተ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን እኔ ያለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት እንዴት ዩቲዩብ ስልካችን ተጠቅመን በሁለት ደቂቃ ብቻ መክፈት እንችላለን የሚለውን ነው ዛሬ ይዤላችሁ የመጣሁት። እንግዲህ አሁን ያለነው እንደምታዩት ክሮም ላይ ነው ያለነው። እንግዲህ እዚህ ጋር ዩቲዩብ የሚል አለ። እሱን አንዴ ክሊክ እናደርጋለን። እሱን ክሊክ እናደርግና እዚህ ጋር እንግዲህ ከላይ ይሄ ፎቶ የሚታይበት የኔ አካውንት ስላለ ነው። እናንተ ጋር ባዶ ቦታ ነው የሚሆነው፣ ዝም ብሎ የሆነ ምልክት ነው የሚሆነው። እሱ ለአንድ ጊዜ ክሊክ እናደርጋለን። እዚህ ጋር አካውንት ምልክት ወደ ታች የሚያመለክት ጭረት ያለበት ላይ አንድ እነካለን። አንድ እነካና እዚህ ጋር ወደ ታች መተን አድ አካውንት የሚል ላይ እንሄዳለን። ከዛ ደግሞ አድ አናዘር አድ አካውንት ቱ ዲቫይስ የሚል ላይ እነካለን። ክሊክ ብቻ እዚህ ጋር አንድ ጊዜ ክሊክ እናደርጋለን። ከዛን የተወሰነ ሰርች ያደርጋል፣ እንጠብቃለን። እዚህ ጋር ፐርሚሽን ነው የሚጠይቀው። ፊንገር ፕሪንት እጠቀማለሁ እኔ። እሺ ኮኔክሽን ትንሽ አዛ ስለሆነ ነው። ያው እናንተ እንግዲህ እስከዛ ላይክ፣ ሰብስክራይብ እና ሼር እያደረጋችሁ ቆዩ። በቅንነት ዝም ብላችሁ ላይክ አድርጉ፣ ለሰው ብዙ ሰው ጋር እንዲደርስና ቻናሌ እንዲያድግልኝ ደግሞ ሼር ማድረጋችሁ እንዳረሱ። እዚህ ጋር እንግዲህ ኢሜል ካላችሁ እዚህ ጋር ዝም ብሎ እዚህ ጋር ኢሜላችሁን አስገብታችሁ ኮንቲኒው ማለት ነው። ኢሜል የሌላችሁ ካለ ደግሞ በሌላ ቪዲዮ ኢሜል እንዴት እንደሚከፈት እንድሰራላችሁ ኮሜንት ላይ ጻፉልኝ። እኔ ኢሜልን አስገባለሁ እዚህ ጋር። ከዛ ኔክስት እንላለን። እሺ እዚህ ጋር እንግዲህ ፓስዋርዳችንን ነው የምናስገባው። ፓስዋርዳችንን እዚህ ጋር እናስገባለን። እዚህ ጋር አውቶማቲካሊ ሴቭ የተደረገ ካለ እንደዚህ ያመጣላችኋል። ከሌለ ደግሞ እናንተ ማኑዋል አስገቡ። እኔ እዚህ ጋር ሴቭ የተደረገ ያስገባለሁ። ኔክስት እንላለን። እንጠብቃለን ትንሽ። አይ አግሪ የሚል ብቻ እዚህ ጋር አንድ ጊዜ ክሊክ እናደርጋለን። እሺ እንጠብቃለን። እንግዲህ ኦልሞስት እየጨረስን ያለ ነው። መጨረሻው አካባቢ ነን። እንግዲህ ይሄን ያህል ቀላል ነው። ከሚገርማችሁ ነገር ይሄን ያህል ቀላል ነው ዩቲዩብ ቻናል መክፈት። ምንም እንደሚባለው እንደሚወራው ምናምን ከባድ አይደለም። እንደዚህ ቀላል ነው። አዎ እንግዲህ ወደ ዩቲዩብ ሪዳይሬክት እያደረገን ያለው ይገርማችኋል። እንግዲህ በጣም እጅግ በጣም ቀላል ነው ዩቲዩብ ቻናል መክፈት። እንግዲህ እቺን አንድ ጊዜ በመንካት አሁን የከፈትነውን ቻናል እንፈልጋለን። እንግዲህ እዚህ ጋር አንዴ ክሊክ እናደርግና ውድ ቤተሰቦቼ እንግዲህ ይኸው አሁን የከፈትነው ቻናል ይኸው እዚህ ጋር ይኸው እዚህ ጋር እንግዲህ አሁን የከፈትነው ቻናል ይሄንን ይመስላል ማለት ነው። ይኸው እንግዲህ ቻናሉን ከፍተን ጨረስን። ይሄ ነው እንግዲህ ቻናላችን ላይ የተወሰኑ ነገሮችን እንዴት እንደሚስተካከሉ ላሳያችሁ። እዚህ ጋር ከላይ ያለው እንትኑ ላይ እነካለን። እሱ ላይ አንዴ ክሊክ እናደርግና ዩር አካውንት የሚል ዩር ቻናል የሚል ላይ ዩር ቻናል የሚል ላይ አንድ እነካለን። እንግዲህ እዚህ ጋር ዩቲዩብ ስም እዚህ ጋር እንቀይራለን። የምትፈልጉትን የቻናል ኔም ታስገባላችሁ። እዚህ ጋር እንግዲህ ቻናል ኔማችሁን ትቀይራላችሁ። እኔ ለምሳሌ ለእናንተ ለማሳየት ስለሆነ መኒ ኦንላይን 2 ልበል። እዚህ ጋር ያው ይሄን አጥፉና ክሬት ቻናል እንበል። ክሬት ቻናል የሚል እንነካለን።
እዚህ ጋር እንግዲህ ይታያችኋል ባዶ ነው ምንም ነገር የሌለው። እሺ ከዛ እንግዲህ ይሄን ይመስላል ማለት ነው ያው የከፈትነው ቻናል። በቀጣይ ቪዲዮ ደግሞ እንዴት ቻናላችን ላይ አንዳንድ ነገሮችን ማስተካከል እንደምንችል በቀጣይ ቪዲዮ የምናወራ ይሆናል ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ይሄን ቪዲዮ እንግዲህ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። እቺን ስቴፕ ተከትላችሁ ብቻ በቀላሉ ቻናላችሁን ሴትአፕ ታደርጋላችሁ ማለት ነው። እጅግ በጣም ቀላል ነው ማለት ነው። እቺን ብቻ ተከትላችሁ ዝም ብላችሁ ሳይን አፕ ማድረግ ትችላላችሁ ማለት ነው። እንግዲህ እዚህ ጋር በመግባት ሴቲንግ የሚል እናካለን። ያው አካውንታችንን አንዳንድ ነገሮችን ለማየት ነው። እነዚህን ነገሮች